ዛሬ የጌታን ቃል የምናነበው ያዕቆብ መልእክት ምዕራፍ 4 ከቁጥር 13 ጀምሮ ያለውን አነባለሁ። የመልእክት አርስት ህይወታችሁ ምንድነው ነው የሚለው። ወደ ጌታ የመጣነው እንግዲህ ህይወት ፍለጋ ስለሆነ የምንኖረውም ደግሞ ለህይወት ስለሆነ ይሄ መልእክት እንዲያመልጠን አልፈልግም። ሁላችንም እንድናስተውል ጌታ እንድረዳን ጸሎቴ ነው። ህይወታችሁ ምንድነው? አሁን ቁጥር 13 ላይ እንደዚህ ይላል፣ አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም አመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ። ነገ የሚሆነውን አታውቁምና ህይወታችሁ ምንድነው? ጥቂት ጊዜ ታይቶ ኋላ እንደምጠፋ እንፋሎት ናችሁና በዚህ ፈንታ ጌታ ቢፈቅድ ብንኖር ይህን ወይም ያን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንደዚህ ያለ ትምክህት ሁሉ እኮ ክፉ ነው። እንግዲህ በጎ ለማድረግ አውቆ ለማይሰራ ኃጢአት ነው ይላል። እግዚአብሔር አምላካችንና አባታችን ሆይ ተሰብስበን ያለነው በሕያው ቃልህ ስር ነው፣ በስልጣንህ ስር ነው የተቀመጥነው። ተናጋሪው እግዚአብሔር በኢየሱስ ክርስቶስ ጌታ ስም አሁን በዚህ ሰዓት ይሄ መጽሐፍ በተጻፈበት ይሄ ቃል በተጻፈበት መንፈስ እግዚአብሔር ሆይ እንድትናገረን በጌታ በኢየሱስ ስም እንጸልያለን። እነሆ ጌታ እግዚአብሔር ሆይ የኢሳይያስን መጽሐፍ በተረተርክ ጊዜ ሁሉም ትኩር ብለው ያዩ ነበረ። በምን አይነት ስልጣን ይናገር እንደነበር አስተውለው ይሄ እኮ ከጻፎቻችን እንዳንዱ አይደለም፣ በስልጣን ነው የምናገረው አሉ። አቤቱ ጌታ እግዚአብሔር ሆይ ያ መንፈስ ሕያው ነው፣ በማዕከላችን አንተ አለ፣ ቃል በማዕከላችን አለ። በኢየሱስ ክርስቶስ ጌታ ስም እንድትናገረን እንጸልያለን። ስፍራውን ሁሉ አንተ ተቆጣጠር፣ ልባችንን አንተ አግኝ፣ በቃል ውሃ አንተ ጠበን፣ የደከሙት በቃል ይበርቱ። እግዚአብሔር አባትና አምላክ ወይ ቃል ሲከፈት ሐሳቢ ሲያልፍ የማይወድ እግዚአብሔር በተለያየ መንገድ ተጽዕኖ ለማምጣት የምፈልግ የጠላት ስውር ስራ በዚህ ሰዓት የፈራረሰ ይሁን። በኢየሱስ ስም ስራውን እናፈርሳለን። እግዚአብሔር አባትና አምላክ ወይ በኢየሱስ ስም የትኛውን ቦታ ላሉት ሰዎች በስቴታችን ቢሆን ከስቴታችን ውጪ በአሜሪካ ቢሆን በተለያየ አይጉር ላሉት ሰዎች እግዚአብሔር ወይ በዚህ ሰዓት አንተ ቃልህን እንድትልክ አልፎ የሚሄድ የሚሰራ ቃልህ ጌታ እግዚአብሔር ሆይ እንዲለቀቅ በኢየሱስ ስም እንጸልያለን። እኔንም ደግሞ እርዳኝ፣ ክብሩን ሁሉ አንተ ውሰድ። በኢየሱስ ክርስቶስ ጌታ ስም ጸለይን። ሃሌሉያ፣ አሜን፣ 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 አሜን። ያዕቆብ በጣም በጣም ብዙ የምናገረው ነገር አለ። መታችሁም ቢሆን ቤት ሆናችሁ እስካሁን የተከታተላችሁ ባለፈ ሳምንት እግዚአብሔር በጣም የተናገረን ነገር አለ። ጠብና ጦርነት ባለበት ስፍራ የሰላም ሰዎች ለመሆን ያዕቆብ ምክር ሰጥቶናል። እና ምክሩ ምንድን ነው? መንስኤ መኖሩ ብቻ ሳይሆን መፍትሄ አለው። መፍትሄው ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙት፣ ወደ እግዚአብሔር ቅረቡ፣ በንስሐ ሕይወት ተመላለሱ፣ በእግዚአብሔር ፊት ራሳችሁን አዋርዱ ብሎ የእግዚአብሔርን ሐሳብ ባለፈ ሳምንት ተመልክተን ነበር። ዛሬ ደግሞ በምድር ላይ ያለን ጊዜያችን በጣም ትንሽ እምንት እንደሆነ ያስተዋለው ያዕቆብ የሚመኩትን ሰዎች እያየ የሚገርማችሁ ነገር አሁን ግን በትዕቢት ትመካላችሁ፣ እንዲህ አይነት እኮ ትምክህት ክፉ ነው እያለ ነው የምናገራቸው። እና ለሚመኩት ለብዙ ሰዎች ያዕቆብ ምን ይላል? ምን ያህል ጊዜ ብትኖሩ ነው? በምድር ላይ ያላችሁ እኮ ዘመን በጣም ትንሽ ነው፣ እንዳትመኩ ብሎ የጊዜውን ትንሽነት የእድሜ ዘመናቸው በምድር ላይ አናሳነት ያሳያቸዋል። ይህን ነው የሚያሳያቸው። በጣም ሐሳቡ የተራራቀ ይመስላል። አይደለም፣ ያለውን ሕዝብ ሲያይ፣ ጉባኤውን ሲያይ፣ የምእመናን የቅዱሳን ሕይወት ሲያይ ይሄ እነዚህ ሰዎች የት ላይ እንዳሉ እንኳን አላስተዋሉም። አሁን እኮ ያላችሁ ህይወት በጣም ትንሽ ነው ብሎ ሲናገራቸው እንመለከታለን። ቋሚ የሆኑ የሚመስላቸው ሰዎች ነበሩ። የማያረጁ የሚመስሏቸው ሰዎች ነበሩ። ጉብዝናቸው፣ መልካቸው ማይቀየር የማያልፍ የሚመስላቸው ሰዎች አሉ። የስልጣን ዘመናቸው በጣም ሩቅ ቦታ ያለ የሚመስላቸው ሰዎች አሉ። ከእግዚአብሔር ይልቅ በራሳቸው የሚደገፉ ሰዎች እያየ ነው የምናገረው። በአንድ ቃል ብንጠቀልለው በእግዚአብሔር ላይ ሳይሆን በራሳቸውና ባላቸው ነገር ለምመኩ ሰዎች ነው ያዕቆብ የምናገረው። እግዚአብሔር በእውነት እንድረዳን ያስፈልጋል።
ከምንደገፍበት የምንታመንበት በቃ ብንደገፈው ደግሞ ሊያቆመን ሊያጸናን የሚችለውን በጌታ ላይ ሳይሆን በራሳችን ላይ እንዳንደገፍ እግዚአብሔር ዛሬ በቃሉ ይናገረናል። በምድር ላይ ያለን ጊዜ በጣም ትንሽ ነው ብሎ ይነግራቸዋል። ይህን ሀሳብ በኋላ እንመጣበታለን፣ ግን ከእግዚአብሔር ቃል አለፍ አለፍ ብዬ አነባለሁ። ምናልባት ካለፋችሁ በዩቱብም በፌስቡክም ማግኘት ትችላላችሁ። ኢዮብ በጣም የእግዚአብሔር ሰዎች የተለያዩ የእግዚአብሔር ሰዎች ስለ በምድር ላይ ስላለን ጊዜ ትንሽነት ሲናገሩ ምዕራፍ 7 ቁጥር 6 ላይ ዘመኔ ከሸማኔ መወርወሪያ ይልቅ እኮ ይቸኩላል ያለ ተስፋም ያልቃል። የሸማኔ መወርወሪያ የምታውቁ ሰዎች ታውቃላችሁ፣ ብዙዎቻችን እናውቃለን ብዬ አስባለሁ። በቃ ለመጥለፍ አንድ እንዲካለ በፍጥነት ለመስራት ምንም ማለት አይደለም፣ ወዲያውኑ የሚያልፍ ነው። የእኛ ዘመን እኮ እንደዛ ነው ያለ። ኢዮብ ዝም ብሎ አይደለም ያስተዋለው፣ ያየው ነገር አለ። መዝሙር 102 ቁጥር 3 ላይ ዘመነ እንደ ጢስ ታልቃለች ይላል። ጢስ ወደ ላይ ብን ብላ አየር ውስጥ ተደባልቃ ወዲያውኑ እንደማይታይ ሁሉ አጥንቶችም ደግሞ እንደ መቃጠያ ተቃጥለዋል ይላል። መዝሙር 89:47 ላይ ዳዊት እንደዚህ ይላል፣ ሕያው ሆኖ የሚኖር የማይሞት ማን ነው ይላል። ይመስላል ሰዎች በቃ በጣም በቃ ለረጅም ዘመናት ሕያው ሆነን የምንዘልቅ ይመስለናል። አይደለም። ማን ነው ይላል ዳዊት? ማን ነው ሕያው ሆኖ ለሁል ጊዜ የሚኖር ማን ነው? መዝሙር 90 ቁጥር 10 ላይ እንደገና ደግሞ የሙሴ መዝሙር ነው፣ የዘመኖቻችን እኮ ዕድሜ 70 ዓመት ብበዛ 80 ዓመት ብበረታ ደግሞ ድካምና መከራ ነው፣ ከኛ ደግሞ ቶሎ ያልፋሉ ይላሉ። ቶሎ ፈጥነው ሳናቅ ያልፋሉ። የሚገርማችሁ ነገር እድሜያችንን የምናገር እንደው ምን ያህል ካሁን በኋላ ትኖራላችሁ፣ ምንድነው ካሁን በኋላ ስንት ዓመት ነው የምኖረው ብላችሁ ብትጠይቁ deskclock.com የሚል ዌብሳይት አለ እና አትሄዱ እዛ። እኛ ምክንያቱም የምንመራው በእግዚአብሔር ነው። ግን ብታስገቡ ጥያቄ ጠይቃችኋል፣ ይህንን ታደርጋለህ ወይ? ቁመቴ ስንት ነው? የት ሀገር ነው የምትኖረው? ትበሳጫለህ ወይ? አልኮል ጠጣለህ ወይ? እንዲህ ምናምን ምናምን ጠይቆ ብቻ አባስቶ ቀንሶ ይህን ያህል ነው የምትኖረው ብሎ ይነግረን። ግን እኔ በዛ ሳይሆን ሊሄድ የፈለግኩበትን አቅጣጫ ላሳየ። አሜሪካ ውስጥ የሚኖር ሰው፣ አንድ ጤነኛ ሰው አሜሪካ ውስጥ የሚኖር ሰው ላይፍ ስፓኑ የእድሜ ክልል አለ አይደል? በየሀገሩ አለ እና የአሜሪካው 79 ነው። አሜሪካ ውስጥ የሚኖር በጥሩ የሚኖር ሰው በቃ እግዚአብሔር 150 ሊያኖር ይችላል፣ እግዚአብሔር ደግሞ በወጣትነት ሊወስድ ይችላል። እሱ ማለት ሳይሆን በአጠቃላይ ግን አንድ አሜሪካ ውስጥ የእንግሊዝ ይለያል፣ የአሜሪካ ይለያል፣ የኢትዮጵያ ይለያል፣ የሌላውም ሀገር ይለያል። አሜሪካ ውስጥ የሚኖር ሰው እድሜው 89 ዓመት ቢኖር ነው በአማካኝ ይባላል። ይህንን ካየው በኋላ እኔ ስንት ዓመት ነው የቀረኝ ብዬ ማሰብ ጀመርኩ። አሁን እኔ እድሜ 57 ነው። ወሩንና ቀኑን እንዳልነግራችሁ እንዳላስቸግራችሁ ብዬ ነው። 57 ነው። ከዛ 79 ስቀነስ 57 ብዬ የራሴን አየው። ስንት ነው አሁን የቀረኝ አሜሪካ ውስጥ ስለምኖር? እንደው እሺ አፍሪካም ባድግ አሜሪካ ውስጥ ስላለው ስንት ነው የቀረኝ ብዬ ስቀነስ 22 ነው የቀረኝ። በቃ ይሄው ነው። በቃ ይገርማችኋል፣ ሙሴ ሲናገር አንድ ነገር አለ፣ በልብ ጥበብን እንድማር እባክህን። በእንግሊዝኛ በጣም ደስ ይላል፣ teachers to number our days። በቃ ስንት ቀን እንደቀረኝና እንዴት እንደምኖር እንዳውቅ እባክህን አምላኬ ሆይ አንተ እርዳኝ። ይኑ በቀል ሁሉ ጊዜ ቋሚ መስለው ቸክለው ለመኖር የሚፈልጉ ሰዎች ስላሉ ስንት ነው ይቀረኝ? የቀረውን አውቀ ደግሞ እንደዛው እንድኖር እባክህን እግዚአብሔር ሆይ እርዳኝ አለ። ያዕቆብ የሚገርማችሁ ነገር ሶስት ነገር ይመክረናል። ሶስት ነገር በጣም አግልየው ነው ከዚህ ክፍል ውስጥ ሶስት ነገር። አንደኛ በከንቱ ስለ ነገ አትታበዩ ይላቸዋል። የምጽፍላቸውን ሰዎች በከንቱ ስለ ነገ አትታበዩ። የመጀመሪያው ነጥብ ይሄ ነው። ምን ጋ ነው ይሄንን ያለው? ምዕራፍ 4 ቁጥር 13 ላይ አሁን ወይም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ደግሞ አመት እንኖራለን፣ እንነግድማለን፣ እናተርፍማለን፣
የምትሉ እናንተ ተመልከቱ። ነገ እኮ የሚሆነው ነገር አታውቁም። አይገርማችሁም? አንዳንድ ጊዜ ሰዎች ይጠራሉ፣ ወደ ጌታ ይሄዳሉ። ወይ ጉድ! ጠዋት እኮ አብረን ቁርስ በልተን ነበረ። ትላንት እኮ እንደ ተጫውተን ነበረ። እሱ ትላንትና ነው። ነገ የሚሆነውን ነገር አናውቅም። ታውቃላችሁ፣ ይህንን መልእክት ከሰማን በኋላ ምን እንደሚሆን አናውቅም። ፓስተር እኮ እንዲህ ተናግሮ ነበር፣ የሚገርም ነገር ነው፣ እሁድ አብረን ነበር ልንል እንችላለን። እነዚህ ሰዎች ትዕቢተኛ ሰዎች ይውላችሁ። ይሄ በአንድ ነጋዴ ነው ይሄንን ታሪክ ያስመሰለው። አንድ ነጋዴ አለ እና ይሄ ነጋዴ ፕላኑን እቅዱን ምናምኑን ሁሉ አውጥቷል። በዚች አንድ ቁጥር ውስጥ ያዕቆብ ምዕራፍ 4 ቁጥር 13 ላይ አራት እርግጠኛ የሆነበትን ነገር ነው ሰውየው የሚጽፈው። መቼ እንደሚሄድ ያውቃል። ዛሬ ወይም ነገ እሄዳለሁ፣ ከሁለት ቀን አላልፍም፣ ዛሬ ወይም ነገ፣ መቼ የሚለውን ጥያቄ መለሰ። የት ነው የሚሄደው? ወደዛ ከተማ፣ ኢትዮጵያ ሊሆን ይችላል፣ የትም ቦታ ሊሆን ይችላል። ከተማውን ብቻ ናላገ ወደዛ ከተማ እንሄዳለን የምትሉ እናንተ ይላል። ሶስተኛ የመለሰው ጥያቄ ደግሞ እስከ መቼ ድረስ ነው የሰው የሚቆየው? አንድ አመት እዛ ቆያለሁ አለ። አይገርማችሁም? መቼ ነው የሚሄደው? የት ነው የሚሄደው? ስንት ጊዜ ነው የሚቆየው? በመጨረሻ ለምን እንደሚሄድም ደግሞ ተናግሯል። ሄጄ ነግጄ አተርፋለሁ አለ። አይገርማችሁም? ይሄ ሰው ግን ይሄንን ሁሉ ሲያደርግ እግዚአብሔርን አላማከረም። እግዚአብሔር ወይ ምን ላድርግ አላለም፣ ፈቃድ ነው ወይ አላለም። በራሱ ይሄ በቢዝነስ መጋዚን ላይ ቢወጣ የአመቱ ተሸላሚ ሰው ሊሆን ይችላል። ምክንያቱም መርሃ ግብሩን ቁጭ አድርጓል፣ ስትራቴጂክ ፕላን አውጥቷል። ውጤቱ የመጨረሻ ውጤቱን ግቡን ሁሉ ያየ ሰው ስለሆነ ዓለም ብራቮ የምትለው ሰው ነው። ያዕቆብ ግን ይገርማል። ይሄ እኮ ትዕቢት በጣም ክፉ ነው ይላል። ይሄ እኮ በጣም ክፉ ነገር ነው። እግዚአብሔር ቆይ እቅድ ይወዳል ወይ? እግዚአብሔር ፕላን እንድናደርግ ይፈልጋል ወይ? በትክክል ምሳሌ ምዕራፍ 16 ቁጥር 9 ላይ የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀናል ይላል። ሰው ያስባል፣ እግዚአብሔር ይፈጽማል። እግዚአብሔር ቢፈቅድ ይህን አስቤያለሁ እንላለን፣ እግዚአብሔር ደግሞ የወደደውን ያደርጋል። ያለ እግዚአብሔር የታለመ ያለ እግዚአብሔር ግን የታቀደ እቅድ ከእግዚአብሔር እንዳይደለ በራሳችን እንደምናደርግ ለክፉ ነገር ደግሞ እንደሚያጋልጠን ያዕቆብ ይናገራል። የሚገርማችሁ በያዕቆብ መልእክት ላይ በተለያየ መንገድ አንድ እሱ እያሳደደው ያለ ችግር አለ። ይኸውም ትዕቢት ነው የሚባለው። ሁላችንም ውስጥ ተደብቆ ያለ ችግር ሊሆን ይችላል። ከመጀመሪያውም ደግሞ ሰይጣንን ከሰማይ የጣለ ችግር ኢሳይያስ ምዕራፍ 14 ቁጥር 13 እስከ 15 ላይ የሚገርማችሁ ነገር ይኸውላችሁ የማለዳ ኮከብ የንጋት ኮከብ የነበረው እንዲህ ይላል። መጀመሪያ ሰይጣን በልቡ ያሰበውን ነገር ነው የምነግራችሁ። ቁጥር 13 እስከ 15 አንተ ይለዋል እግዚአብሔር፣ በልብ ወደ ሰማይ አርጋለሁ አልከው። በልቡ ወደ ሰማይ አርጋለሁ፣ ዙፋንን ደግሞ ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ አልክ። በሰሜን ተራራ ዳርቻ ላይ እቀመጣለሁ አልክ። ከደመናዎች ከፍታ በላይ አርጋለሁ አልክ። በልዑልም ደግሞ እመሰላለሁ አልክ ይላል። ገርማችኋል? ይሄ መልአክ የመልአክ አለቃ ሆኖ የተፈጠረው በትዕቢት ይሄን አደርጋለሁ ይሄን አደርጋለሁ ይሄን አደርጋለሁ በማለቱ ከሰማይ ወደ ምድር እንደተወረወረ፣ ዛሬም ደግሞ በእኛ ውስጥ ከእግዚአብሔር የወጣ ትዕቢት እኛ ውስጥ ካለ ማለት ከእግዚአብሔር ውጪ በራሳችን መንገድ በትዕቢት ስንመላለስ ሊመጣ የሚችለውን ነገር በጣም ማየት እንችላለን። ስለዚህ ይሄ ቢዝነስማን፣ ይሄ በጣም ነጋዴ፣ ይሄ ሰራተኛ ሰው እግዚአብሔርን ከዛ ስዕሉ ስላወጣ፣ ከመንገዱ ስላወጣ፣ ከዘመኑ ስላወጣ ያዕቆብ ምን ይለዋል መሰላችሁ? ነገ እኮ የሚሆነውን ነገር አታውቁም ይለናል። ዛሬ ሰብተምበር 27 ነው፣ 28 የሚሆነውን አናውቅም። ስለ ነገ የማናውቀው ብዙ ነገር አለ። ይሄንን በመጥፎ ብቻ አትዩ። ዛሬ በብዙ ችግር ውስጥ የምታልፉ፣ በፈተና ውስጥ የምታልፉ፣ እያለቀስን ያለን ሰዎች ደግሞ ነገ የሚሆነውን ነገር አታውቁም። ለቅሶ ማታ ላይ ይመጣል፣ ማለዳ ግን ደስታ ይሆናል። አረ ክብር ለጌታ ይሁን። በእስራኤል ሀገር ቀን የምጀምረው ጠዋት አይደለም፣ ማታ ሆነ ጠዋት ሆነ አንድ ቀን ይላል። ማታ ነው የምጀምረው ቀን። ስለዚህ ቀኑ ሲጀምር እያለቀሰ ያለ ሰው፣ ቀኑ ሲጀምር በፈተና ውስጥ ያለ ሰው ይገርማችኋል፣ ጠዋት ግን እግዚአብሔር አዲስ ነገር አምጥቶ የከበረ ነገር ያደርጋል። ሃሌሉያ!
ስለዚህ ነገ መልካም ይሆናል ማለትን መማር አለብንና የመጀመሪያው ነጥብ በከንቱ ስለነገ አትታበዩ ይላል። ሁለተኛው ግዛዊ እንደሆናችሁ እወቁ ነው የምላቸው። ቅድም ስንጀምር እንደነበረው ግዛዊ ምራፍ 4 ቁጥር 14 ላይ ጥቂት ጊዜ ነው ህይወታችሁ እኮ ጥቂት ጊዜ ታይቶ ኋላ እንደምጠፋ እኮ እንፋሎት ናችሁ። ይሄንን መልእክት ሳቀርብ አንድ ነገር ፈልጌ ነበር አላገኘው እንዶ እንድታያችሁ ምን ይመስላል ብዬ ይሄ የምንነፋ ነገር አለ አይደል አንድ ፕስ ሲደረግ ሲታዩት በቃ የሆነ ነገር ሽታ ሊሆን ይችላል መዳልት ሊሆን ይችላል ስትነፉት በቃ ቡን ብሎ ይወጣል። ሰከንድ ስጡት ከዛ በኋላ ምን ይሆናል የት እንደገባ አታዩትም። ወይም ደግሞ ህይወታችን ምን እንደሆነ እንፋሎት እንደሆነ አታውቁም ይላል እንዶ በቀዝቃዛ ጊዜ መኪናችሁ ውስጥ ግቡ ስንተነፍስ ያን ብቻ ሳይሆን አሁንም ማስክ አድርገን መነጽር እንደነካ አደረጋችሁ ስትተነፍሱ ትንፋሹ ይሄድና መነጽሩን ይሸፍነዋል። ስለዚህ ዳሽቦርዱ ላይ ሄዳችሁ ስማችሁን መጻፍ ትችላላችሁ። እኔ ዳሽቦርድ ላይ ስማችሁን መጻፍ ከንፋሎቱ የተነሳ ማለት ነው። ግን ጽፋችሁ ሳትጨርሱ መጀመሪያ የጀመራችሁት ፊደል ምን ይሆናል? ወዳው ይጠፋል። አቤት እግዚአብሔር ሁላችሁ ስናገረን ያዕቆብ እንፋሎት ናችሁ ነው የምለው ዳዊት ደግሞ ጢስ ናችሁ ነው የምለን ኢዮብ ደግሞ ቶሎ ያልፋል ነው የምለው። ምገርማችሁ ነገር አንድ ሼክስፒር የሚባሉ የእንግሊዝ ጻፊ ነበሩና በጣም የታወቁ ሰው ናቸው። ምን አሉ? የኛ ህይወት አሉ የኛ ህይወት በመድረክ ላይ የኛ ኑሮ በመድረክ ላይ እንዳለ ተዋናያን ሰዎች ነን። የራሳችንን ድርሻ ከጨረስን በኋላ መድረኩ ለሌላ ሰው እንለቃለን። አይገርማችሁም? ቅዱም አምልኮ መሪዎች እዚህ ነበሩ። ከዛ በኋላ ጨርሰው ሄዱ። ከዛ በኋላ ፓስተር ኤርሚያስ መጣ። ከዛ በኋላ ጨርሶ ሄደ። ከዛ በኋላ ጌዲ መጣ። ከዛ በኋላ ጨርሶ ሄደ። ከዛ እኔ መጣው ጨርሼ ሄዳለሁ። ሌሎች ግን ይመጣሉ ይቀጥላል። አንዳንድ በጣም አይገርማችሁም? የምናውቃቸው ሰዎች የምናከብራቸው ሰዎች ጥቂት ብቻ ከኛ በፊት የነበሩ ሰዎች ዛሬ የት ነው ያሉት? እስቲ ከቅድማ ያታችሁ ጀምሩ። የት ነው ያሉት? እኛ እኮ ዝም ብለን አይደለም ነበሩ እነሱ። ከዛ ወደ አያት እና ምናቃቸው አሉ አያቶቻችን ማናቃቸው ደግሞ አለን። ምናቃቸውም ቢሆን ዛሬ የሉም። ከዛስ ደግሞ ወደ አባት ወደ ወላጅ እንመጣለን። ከዛ አሁን ደግሞ እኛ አለን። እኛ ደግሞ እንለቅና ልጆቻችን ይከተላሉ። ህይወትም ፋሎት ናት። በመድረክ ላይ እንዳለን ተዋናን የራሳችንን ድርሻ ብቻ እናረጋለን ሌሎች ደግሞ ይከተላሉ። ብዙ ሰዎች ነበሩ አሁን የሉም። እኛ ደግሞ አሁን አለን ነገ ደግሞ እኛ ሀጆች ነን። የሚገርማችሁ የማያወላዳ ስታቲስቲክ የምንድን ነው ቢባል የሞት ነው። ምክንያቱም ከአንድ ሰው አንድ ይሞታል ከመቶ መቶ ይሞታል። እዛ ውስጥ ሁላችንም ማለን አንድ ቀን ሰዓት ይመጣል ደወል ይደወላል ምን ያህልችን ምድር ብንወዳት ሳንፈልግ እንዳለን ሳንፈልግ። ብዙ ጊዜ እኔ የምጠቀምበት ምሳሌ አለ። ልጆች ሆነን ውጪ የገጠር ልጆች ሆነን ብልሻላል የገጠር ልጆች ሆነን ውጪ ኳስ እንጫወታለን ና 11 ሰዓት ይሆናል ግቡስ ብንባልም አንገባም። ቆይ ማማል መሸም ወይም አባባል መሸም እንላለን። 12 ሰዓት ይሆናል አረ ካልገባችሁ እንባላለን። ቆይ ጫውታ ሳልጨርስ ይሁን በቃ የጎረቤቶች ልጆች ሁሉ አሉ ጫውታ ሳልጨርስ እንላለን። ከምሽቱ 1 ሰዓት ይሆናል ከዛ በኋላ እናት ወይም አባት በግድ ጎትተው ያስገቡና በሩን ይዘጋሉ። ለምን? ከዚህ በላይ መቆየት አስፈልጊ አይደለም ይላሉ። ጥሩ ምክር። እግዚአብሔርም ይገርማቸዋል በዚህ ዓለም ላይ ዘላለማዊ እንደሆነ አድርገን ጫውታ ስናበዛ እዚህ የተቀመጥንበትን ጉዳይ ረስተን ብዙ ነገር ስናደርግ በቃ በግድ ያስገባናል። ሊቆይ ይያን ብንጸልይ እንደዛ ነው አይደል? ጸሎት ብዙ ጊዜ ሊቆይ አንድ አመት ብቻ ስጠኝ ሁለት አመት ብቻ ስጠኝ ይያን ብንጸልይ እሱ ያውቃል። ካስፈለገ ይሰጣል ካስፈለገ ደግሞ ያስገባናል። ፓስተር ዛሬ ለዚህ ነው የመጣ ነው እንዳትሉ ይሄ በጣም ቁም ነገር ያለበት ትምህርት ነው። ክብር ለጌታ ይሁን። ስለዚህ የመጀመሪያው በከንቱ ስለ ነገ አትታበዩ ስል፣ ሁለተኛው ደግሞ ግዛዊ እንደሆናችሁ እወቁ ነው የሚለው፣ ሶስተኛው ግን ሁሉ ጊዜ እግዚአብሔርን አስቡት ነው የሚለው። ቁጥር 15 ላይ ምን ይላል?
ዝም ብላችሁ እዛ ከተማ እንዳለ እንድናደርጋለን እንደዚህ ሴቪንግ እንደዛ አረጋለሁ ይሄን እንደዚህ ባዛል ከዛ በኋላ እዛ ቦታ ይሄን እገዛለሁ ይሄን አይል ኖራለሁ እንዲኖር ኑራችን ከማለት በዚህ ፈንታ ቁጥር 15 ላይ ጌታ ቢፈቅድ ብንኖር ይሄን ወይም ያንን እናደርጋለን ማለት ይገባችኋል። አሜን። ብንኖር ጌታ ቢፈቅድ የሚለው ነገር ዝም ብለን ከአፋችን የቃላት ጉዳይ አይደለም። ከልባችን ሲንሰርሊ ያላንተ አንዳች ነገር ማድረግ አልችልም። እግዚአብሔር ወይ አንተ ብትፈቅድ አዳል ጊዜ እኛ እንደዚህ ነው የምናደርገው። የቅድሙ ነጋዴ ሰው እግዚአብሔር እዛም ውስጥ አላሰበውም። ሌላኛ ደግሞ የምናደርገው ነገር አለ። ሁሉንም ከጨረስን በኋላ እግዚአብሔር ሆይ ይሄንን ፕላን አቀጃ ጨርሻለሁ እዚህ ላይ ፈርምበት የምንልበት ጊዜ አለ። ልክ አለ አይደል? ለፍርማ ብቻ እግዚአብሔርን የምንፈልግበት ጊዜ አለ። እውላች እግዚአብሔር ከመጀመሪያው ነው በቃ እግዚአብሔር ሆይ በህይወትም እንዳደርክ ትፈልጋለህ እንደዚህ አይነት ሐሳብ አለ እኔ ውስጥ ያለው ካንተ ነው ወይ እንደዚህ እንዳደርክ ፈልግ ደግሞ ሌሎች ነገሮችን ተጨማሪ ነገሮችን ያደረክ ፈቃዲ በህይወቴ ይገለጥ ከእግዚአብሔር ጋራ ተራመዱ ነው የምላቸው ያለው። አይገርማችሁም? ጳውሎስ ሐዋርያ ሥራ ምዕራፍ 18 ቁጥር 21 ላይ የምመጣውን በዓል በኢየሩሳሌም አደርግ ዘንድ ይገባኛል እግዚአብሔር ቢፈቅድ ዳግም ወደ እናንተ እመለሳለሁ ይላል። አሁን ጳውሎስ ላፉ አይደለም። ብዙ ያየ ሰው ነው ጳውሎስ። አንድ ጊዜ ለአገልግሎት በሚሄድበት ጊዜ የእግዚአብሔር መንፈስ ከለከለው ይላል። አትድም። ይሄ ነገር ምንድነው ብሎ ሲጸልይ የኢየሱስ መንፈስ ከለከለኝ ይላል። እንዳትድ አቅጣጫ አስቀይሮት ሌላ ቦታ የወሰደው ሰው ነው። ስለዚህ ይሄንን ያየ ሰው ምን አለ መሰላችሁ? በቃ ከእናንተ ጋር መሆን ምሻቴ ነው ፍላጎቴ ነው። ነገር ግን እግዚአብሔር ከፈቀደ ብቻ ነው ልመለስ የምችለው አላችሁ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 19 ላይ ጌታ ቢፈቅድ ፈጥኜ ወደ እናንተ እመጣለሁ አላችሁ። ጌታ ቢፈቅድ ይሄንን በእውነት የህይወታችን ዘይቤ እንድናደርግ እግዚአብሔር ይርዳን። እግዚአብሔር ከፈቀደ የማይሆን ምንም ነገር የለም። በቃ ነገርን ክፉን ለበጎ ሊለውጥ ይችላል። ባዶ ማድጋችን ሊሞላ ይችላል። ሸለቆም በውሃ ሊሞላ ይችላል። ንፋስም ባይኖር ደመናም ባይኖር እግዚአብሔር ፈቃዱ ከሆነ ያደርጋል። ክብር ለጌታ ይሁን። በሁለቱም አቅጣጫ ማለት ነው። በሁለቱም አቅጣጫ የምንመካበትም ነገር ካለ ሊያስጥለን ይችላል። የለም የምንለው ነገር ካለ ደግሞ ማኖር ይችላል። ክብር ሁሉ ለጌታ ይሁን። በ1968 ዓመተ ምህረት በእስራኤልና በዙሪያው ባሉ አገሮች ሁሉ መካከል ጦርነት ነበር እና በጣም ታቃላችሁ አያላን የተባሉ ግብጻውያን፣ ሶራውያን፣ ሊባኖሶች ነዛ በሙሉ እስራኤልን በቃ በጣም በስድስት ቀን ግን እስራኤል እነዛን አገሮች አሸንፋ ከዛ በኋላ ዛሬ ዌስት ባንክ የሚባለውን ይሄ የሚያለቅሱበት አሁን የሚጸልዩበት ያ ግድግዳ ዌስት ባንክ የድሮ ቤተ መቅደስ ግድግዳ ነው እና ያንን ሁሉ ያስመለሱት የዛን ጊዜ ነው። ጋዜጠኞች መጥተው ጠየቁ። በወቅቱ የመከላከያ ሚኒስትር የነበሩትን ሰው ጠየቁ። አሁን እኮ በቃ ቤተ መቅደሱንም አካባቢውን በሙሉ ተቆጣጥራቸዋል አለ። አዎ ይላል። ጋዜጠኞች ታውቃላችሁ ማናገር ይፈልጋሉ። ከዛ በኋላ አሁን ቤተ መቅደሱ ላይ እኮ የእስላም መስጊድ አለ። ከአሁን በኋላ ደግሞ ምን ልታደርጉ አስባችኋል? እናፈርሳለን ካለ የዓለም እስላሞችን በሙሉ አስተባብሮ እንደገና ሌላ ጦርነት ሊጀመር ነው። ሰውየውም እንዳለ ታውቃላችሁ ሞሼ ዳያን ነው የሚባሉ። እኔ አላውቅም። እግዚአብሔር ከፈለገ ዛሬ የምድር መንቀጥቀጥ አምጥቶ የታቹን ወደ ላይ የላውን ወደ ታች ሊያደርግ ይችላል አሉ። እግዚአብሔር የተባረከ ይሁን። ኧረ አሜን። ታዲያ የኛስ ነገር ይሄን አያረግም እግዚአብሔር? ይኸው ዛሬ የተቸገርንበት ነገር፣ ዛሬ ተስፋ የቆረጥንበት ነገር፣ ዛሬ አይሆንም ያለው ነገር እግዚአብሔር ከፈለገ ይውላችሁ ምድር አናውጦ የታችሁን ወደ ላይ ሊያደርግ ይችላል። ሃሌሉያ። ራሳችሁን በእግዚአብሔር ፊት አዋርዱ ካለ በኋላ ያዕቆብ ምንድን ነው ያለው? በጊዜው ከፍ አንድ ብቻ አይደለም ከፍ ከፍ ያደርጋችኋል። ሃሌሉያ። ጴጥሮስ ደግሞ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። እንግዲህ ምንድን ነው እነዚህ ሶስቱ ነጥቦች እስካሁን ድረስ አብረን ያየ ነው? አንደኛ፣ በከንቱ አትመኩ። ሁለተኛ፣ በምድር ላይ ያለው ጊዜያችሁ
በጣም ጥቂት እንደሆነ አስተውሉ። ሶስተኛ ደግሞ እግዚአብሔርን እያሰባችሁ ተራመዱ። እግዚአብሔር የለበት ህይወት አትኑሩ ነው የምላቸው። ከዚህ ትምህርት ሶስት ነገር ልተውላችሁ ፈልጋለሁ። ሶስት ነገር እስካሁን ያለውን እንደው ካልጻፋችሁ ብትጽፉ ደስ ይለኛል። የመጀመሪያው ነገር ዛሬን መኖር እንማር። ትንሽ ጊዜ ስለሆነ ያለን ዛሬን መኖር እንማር። ዋው! ዛሬን እሁድ እቺን ቀን የምገርማችሁ ነገር አስተውሉ ቅዱሳን፣ ዛሬን እቺን እሁድ የኖረ ሰው ህይወቴን በዚህ ቀን የተለማመደ ሰው ነገ ሰኞ ሲመጣ ነገ አይሆንም። ሰኞ ራሱ ምንድነው የሚሆነው? ዛሬ ነው የሚሆነው። ማክሰኞ ስንደርስ ማክሰኞም ዛሬ ነው የሚሆነው። ዛሬን መኖርን መማር መቻል አለብን። ምን ማለት ነው ፓስተር? ዛሬን የማይኖሩ ብዙ ሰዎች እንዳሉ ስለማቅ ነው። ብዙ ሰዎች በትላንትናው ጸጸት ውስጥ ነው የሚኖሩት። ብዙ ሰዎች ስለ ነገ እየተጨነቁ ነው የሚኖሩት። ማቴዎስ ምዕራፍ 6 ቁጥር 34 ላይ ለነገ ለራሱ ይጨነቃል፣ ለነገ አትጨነቁ። ለቀኑ ምኑ ይበቃዋል? ክፋቱ ይበቃዋል። ለነገ ክፋቱ ይበቃዋል። እያንዳንዱ ቀን የሚያመጣው ክፋት አለ። ተመልከቱ፣ የዛሬ ክፋት አለ። ስለ ነገ መጨነቅ ስንጀምር የነገውንም ክፋት ወደ ዛሬ ነው የምናመጣው። የዛሬ ዓመት መጨነቅ ስንጀምር የዓመቱን ክፋት ሁሉ ወደ ዛሬ ነው። ዛሬን ሳንኖር ወገኖቼ፣ ይህችን አጭር ትንሽ ጊዜ ሳንኖር ዘመናችን እንዳያልፍ እግዚአብሔር እንዲረዳን ያስፈልጋል። ታዲያ ዛሬ መኖር ማለት ምን ማለት ነው? መንቀሳቀስ፣ መብላት፣ መጠጣት አይመስለኝም። የሚገርማችሁ ነገር ልጆቼ ሆይ በፍቅር ኑሩ ይላል። በቃ እግዚአብሔርን አመስግነን በፍቅር መኖር እግዚአብሔር ይመስገን። እግዚአብሔርንም ወደን፣ ጎረቤቶቻችን ወደን፣ ቤተሰባችን ወደን፣ እርስ በራሳችን ተዋደን፣ በቃ ህይወት ማለት ራሱ ፍቅር ነው። ፍቅር ማለት ደግሞ ህይወት ነው። ሰፕተምበር 11 2001 በአሜሪካ ሀገር በጣም በዓለምም ዙሪያ ትልቅ ታሪክ ነው እና ያ ጊዜ ነው ትዊን ታወር ኒውዮርክ አውሮፕላኖች መጥተው ያንን ትዊን ታወር ውስጥ ገቡ። አንድ አውሮፕላን ግን ወደ ፔንታጎን እነዚያ ጊዜ አላገኙም። ወደ አሁኑ በቃ ወደሚሄዱበት ዳይሬክሽን እየሄዱ ያሉ መሰላቸው። ያው ታወሩ ውስጥ ገባ አውሮፕላኑ፣ የሆነው ነገር ሁሉ ሆነ። በዛን ጊዜ በነገራችን ላይ ያው ያ የቢዝነስ ሴንተር ነው እዛ ፎቅ ላይ የነበሩ ሰዎች በጣም በጣም የታወቁ የቢዝነስ ሰዎች በተለያየ ፍሎር ላይ ተገናኝተው ስለሚቀጥለው 20 ዓመት ኢንቨስትመንት ለመነጋገር በዛ ጠዋት፣ ማክሰኞ ጠዋት ነው ቀኑ፣ የገቡ ብዙ ሰዎች ነበሩ። አልወጡም። እንዳሰቡት አይደለም የሆነው። ግን ወደ ፔንታጎን የሚሄደው አውሮፕላን ውስጡ የነበሩ ሰዎች ከነዛ ሃይጃክ ከሚያደርጉ ጋር መታገል ጀመሩ። እድሉ አገኛቸው። ሄደው እዛ እስኪደርስ ድረስ እና እስኪከሰከስ ድረስ እድሉ ነበራቸውና አንድ ሁለት ሰዎች ስልካቸውን አንስተው ለባለቤቶቻቸው ስልክ ደወሉ። አኔ ችግር ያለ ይመስለናል። በቃ ምን እንደሚሆን አላውቅም። ካሁን በኋላ ብዙ ችግር ያለ ግን እንደሆነ እናውቃለናል። ሁለት የተለያዩ ሰዎች። ነገር ግን ይሄን ሳልነግርሽ በፍጹም መለያየት የለብንም። I just want to let you know how much I love you. ያኛውም አይ ላቭ ዩ ብለው ከዛ በኋላ አውሮፕላኑ ተከሰከሰ። ለካ ሰው የመጨረሻ ቀኑ እንደሆነ ካወቀ የመጨረሻ የሚያደርገው ነገር ፍቅርን መስጠት ነው፣ ለሚወዳቸው ሰዎች፣ አብሮ ለሚያገለግል ሰዎች። ሃሌሉያ! እግዚአብሔርንም ቢሆን ሰውን መውደድ ነው የመጨረሻ እስትንፋስ። ብዙ የምንኖር ስለሚመስለን ማለት ያለብንን ነገር አንልም። ባይገርማችሁ ህጻናት ልጆቻችን ወደ አሁኑ ሳይታወቁ ሚድል ስኩል ይገባሉ፣ ኤሌመንተሪ ይገባሉ፣ ሚድል ስኩል ይገባሉ፣ ሃይ ስኩል ይገባሉ፣ ብዙ ሳንላቸው ኮሌጅ ይገባሉ። ካልናቸውም ጥሩ ነው፣ አይበቃም ጨምሩ ለማለት ያህል ነው። ክብር ለጌታ ይሁን። አሜን አሜን። ከዛ በኋላ በቃ ይኸው ነው። በቃ በጣም በጣም ከጉያችን የማይጠፉ የነበሩ ልጆች አሁን አድገው ከዛ በኋላ በቃ ኤምፕቲነስት እንደምሉት ልጅ የሌለበት ቤት ውስጥ መኖር እንጀምራለን። ያን የህፃኑ ነው ባልኩት ኖሮ የምንለው የለም። የእኔ ልጆች አድገዋል። ይሄንን አላሰብኩም ልላችሁ አልችልም። አስባል አይውሽ ልጆች እንደዚህ ባደረጉ ይሄንን ብል የምላቸው ብዙ ነገሮች አሉ። እድሉ ያላችሁ ሰዎች ሰዓቱ አሁን ነው። ሃሌሉያ! የህይወት ምስጢሩ ፍቅር ነው ይላሉ ሪኮሬን። ፍቅር ነው። የፍቅር ሰዓቱ ደግሞ አሁን ነው ይላሉ።
አይገርማችሁም? የፍቅር ሰዓቱ አሁን ነው። የመዳን ቀን አሁን ነው። ሁሉ ነገር የምናደርግበት ቀን አሁን ነው። ነገ የኛ አይደለም። ስለዚህ ቅዱሳን አንድ ላይ ዛሬ አዋጅ አውጃለሁ። ይኸውላችሁ ዛሬን እንኑር። ክብር ለጌታ ይሁን። ዛሬን እንኑር። ዛሬ ያለንን ሳናጣጥም ተመልከቱ፣ የተሰጠን ትዳር ተመልከቱ፣ የተሰጠን ቤት ተመልከቱ፣ የተሰጠን አገር ተመልከቱ፣ የተሰጠን ስራ እግዚአብሔር ለኛ ያደረገው አንድ ሁለት ብለን ቆጥረን የማንጨርሰው ብዙ መልካም ነገር አለ። ጤና ብድግ ብለን ስንመጣ ምን ተነፍሰው አየር፣ ይህንን እያሰብን እግዚአብሔርን ዛሬ ካላመሰገን ዛሬ መኖር አልቻልንም ማለት ነው። ምንድን ነው ግን የሚያሳስብ ብንባል፣ እኔ አሁን 57 ሆኛለሁ። ከዚህ በኋላ የት ነው የምወድቀው? ጡረታዬ ምንድን ነው የምጠብቀኝ? ምናምን የምንል ከሆነ አያችሁ ዛሬን አልኖርንም ማለት ነው። ስለዚህ ያዕቆብ የሚነግረን ዛሬን ኑሩ። ደስ አይልም? ክብር ለጌታ ይሁን። ሃሌሉያ። የሚገርማችሁ ብዙ ሰዎች በትላንት ውስጥ ይኖራሉ፣ ብዙ ሰዎች በነገ ውስጥ ይኖራሉ። ዛሬን የሚኖር ነው የጠፋው። ዛሬን የሚኖር ሰው እግዚአብሔርን ዛሬ ማመስገን፣ ሃሌሉያ፣ እግዚአብሔር ባደረገው ነገር ዛሬ ደስ መሰኘት፣ ይሄ ትልቅ በረከት ነው። ትልቅ በረከት ነው። ሁለተኛ ዛሬ መኖር ብቻ ሳይሆን ዛሬ የምሰራ ስራ ደግሞ አለ። እኛ እዚህ ያለ ነው በአሳይመንት ነው። በእውነት ይሄ ነጥብ እዚህ ያለ ነው የምንከታተል ቅዱሳን ባለንበት ስፍራ ይሄ ቢገባን ቤተ ክርስቲያን ችግር የለባትም። አሳይመንት አለን እኛ። ገና ዓለም ከመፈጠሩ በፊት በክርስቶስ ኢየሱስ የእሱ መልካም ስራ ለመስራት እኛ የተመረጥን ሰዎች ነን። ለአሳይመንት ነው እዚህ ያለ ነው። እና ይህንን ጊዜ ሳንሰራበት እንዳያልፈን በጣም ያስፈል። ጊዜ ይገርማችኋል፣ እንደ ሌላው አሰት ነው፣ ይሰጠናል። ከዛ በኋላ እንሰራበታለን፣ ካልሰራንበት ደግሞ ያልፋል። ገንዘብ ካለፈ በኋላ ሊገኝ ይችላል፣ ጊዜ ካለፈ በኋላ ግን አይገኝም። ስለዚህ ለስራ ነው እዚህ ቦታ ያለ ነው። ያ ሰነፍ ገበሬ ቅድም ቃሉ የተነበበው የሚገርማችሁ ነገር በጣም መከር ተሰጠው፣ በጣም ሰብል አገኘ። ከዛ በኋላ ምን አለ ለራሱ? በጣም ሰብል በስቶልኛል እና አንድ ጎተራ አይበቃውም፣ ሌላ ጎተራ ልስራ፣ ከዛ ላከማች፣ ይሄንን ላድርግ አለና አሳይመንት እንደተሰጠው ስራ እንደተሰጠው ስላላወቀ ምንድን ነው ያለው? ከዛ በኋላ ነፍሴን እንዲህ ላታለሁ፣ ነፍሴ ሆይ ደስ ይበልሽ፣ እረፊ፣ ተዝናኝ፣ አትጨነቂ፣ ሁሉ ነገር አለ። ለራሱ ነው የምናገረው። እግዚአብሔር ይህን ሁሉ እኮ ነን የባረከው፣ ጉልበት የሰጠኝ፣ ጤና የሰጠኝ፣ ጸጋ የሰጠኝ፣ ስጦታ የሰጠኝ እንዳገለግልበት ነው። ይሄ ነው አሁን ቤተ ክርስቲያን ያጣችው፣ ይሄ ነው ሰው በሙሉ ለራሱ ስለሚኖርና በቃ እኔ እኮ እዚህ ያለሁት ለጌታ ነው፣ ያለኝን ሁሉ ለጌታ ነው የምሰጠው። ምንድን ነው ይዤ የመጣሁት? ባዶዬን ነው ይዤ የመጣሁት። እንደገና ደግሞ ባዶዬን ነው፣ ራቁቴን ነው የመጣሁት፣ ራቁቴን ነው የሚሄደው። አሁን እኮ ያለው ሁሉ የጌታ ነው ማለት ከቻልን ቤተ ክርስቲያን በጣም ባለጸጋ ናት። የእኛ ብቻ ማለት ሳይሆን ጠቅላላ እግዚአብሔር ቤት ግን ይሄ ምስጢር እንዲገባን ያስፈልጋል። ይሄ ምስጢር እንዲገባን ያስፈልጋል። እና አንደኛ ጴጥሮስ 4:2 ላይ በጣም የሚወደው ቃል አለ። ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት አትኑሩ ይላል። ወንድማችን ተስፋዬ ሲዘምር ከእንግዲህ ጌታ ሆይ የሚል ዝማሬ ዘምር። ከእንግዲህ በቃ በቀረው ዘመን እግዚአብሔር በሰጠን ዘመን በስጋ ልትኖሩ እግዚአብሔር በሚሰጠው 20 ዓመት ይሁን። የሚገርማችሁ አናውቅም። 1 ዓመት ሊሆን ይችላል፣ 5 ዓመት ሊሆን ይችላል። በቀረው ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት አትኖሩ። እስቲ ቁጭ አርጉ ራሳችሁና ቆይ የሰው ምኞት ምንድን ነው? የኔ ምኞት ምንድን ነው? በህይወት የእግዚአብሔር ፈቃድ ደግሞ ምንድን ነው? አይገርማችሁም? የእግዚአብሔር ፍቃድ ለሁል ጊዜ ይኖራል፣ ለዘላለም ይኖራል። ስለዚህ ከኛ ህይወት ጋር የሚዛመድ ፖይንት ነው እየሰጠዋቸዋለ። አንደኛ ለዛሬ እንኑር፣ ሁለተኛ ዛሬ የሚሰራ ስራ እንዳለ አንርሳ፣ ሶስተኛና የመጨረሻው ደግሞ የሚጠብቀን ፍጻሜ እንዳለ አንርሳ። የሚጠብቀን ፍጻሜ አሁን በጣም አስተውላችሁ ነን ይሁኝ። አንድ ነገር ባደርግ ነ እስቲ አስቡ፣ በአይነ ህሊናችሁ አስቡ። አንድ ነገር ባደርግ ለሶስት ቀን ዊከንድ ከዚህ ከኮሎራዶ ሌላ ስቴት ሄዳለሁ፣ ለስራ ጉዳይ ለአገልግሎት ሊሆን ይችላል። እና ከዛ በኋላ ቆይ የማርፍበት ቦታ ምን ይዤ ልሂድ ብዬ አስባለሁ።
ምን ይዤ ልሂድ የማድርበት ቦታ? የምሰራውን አውቃለሁ ግን የት ነው ኦኬ ሆቴል ነው የማድረው። ስለዚህ በቃ ይህንን ዊከንድ እዛ ቦታ ነው የማድረው፣ ለሶስት ቀን ነው የሚሄደው ብዬ ተነስቼ እቃዬን ይዤ እሄዳለሁ። ግን እቃዬ ውስጥ የያዝኩት አንዳንድ ነገሮች አሉ። ለምሳሌ የቤታችን ውስጥ ያለው አልበም እንዳለ ፎቶግራፊ ያለበትን አንዳንድ ነገሮችን የሚያስፈይ በቃ ቤተ ውስጥ የነበረኝን የማይሆን ነገር ይዤ እሄዳለሁ። ከዛ በኋላ ሆቴሉ ውስጥ ገባው። ሆቴል ውስጥ ሌላ ምንም ነገር ስለሌለ ያው ማስታወቂያ ነው ያለው፣ የምግብ ማስታወቂያ ነው ያለው፣ ሪሞት ኮንትሮል ነው ያለው። ስለዚህ ባዶ ቤት ውስጥ ለምን እገባለሁ ብዬ ከዛ በኋላ በስርዓት አድርጌ የኔን የባለቤቴን የልጆቼን የተለያዩ ፎቶግራፍ ግድግዳ ላይ መስቀል ጀምረ። ለሶስት ቀን ነው የሄድኩት፣ ግን ለምን ብዬ ይልና ግድግዳ ላይ ሰቅላቸዋለሁ። ከዛ ቲቪውን ደግሞ በቃ አሁን ዊከንድ ስለሆነ ስፖርት አይጠፋም ብዬ ቴሌቪዥኑን ስከፍ ደግሞ ስክሪኑ በጣም ትንሽ ነው፣ ቤታችን ያለው 40-50 ኢንች ስለሆነ ይሄኛው ደግሞ ሳየው በጣም እንደው ትንሽ ስክሪን ነው። ገንዘብ አለኝ ለምን ብዬ ነው እዚህ ችግር የማየው? ልሂድና ሙያው ካለኝ ወልማርት እዚሁ አካባቢ ደግሞ ጉግል አረግና ወልማርት ደግሞ እዚች አንድ ማይልም የማይሆን ቦታ ወልማርት አለ። ቲቪ ደግሞ አሁን ረክሷል። ለምንድ ነው በትንሽ ስክሪን የሚቸገረው? ልሂድና ሰፊ ፕላዝማ ስክሪን ያለው ቴሌቪዥን መጥቼ ፈታትቼ ማታ ስፖርት ለማየት ማለት ነው እና በደንብ እንድታየኝ አስገባለሁ። ደግሞ ሊተኛ ስል ሳየው ፎጣው የማይመች ነው። አይ እንደዚህ እንትን ማለት ካልቀረ ለምን በጣም ቆንጆ ፎጣ ለምን እጅ አልገዛም ብዬ ምናምን ብታዩኝ ምንድን ነው የምትሉት? ለስንት ጊዜ ነው አንተ እዚህ የምትኖረው? ለስንት ጊዜ ነው ብላችሁ አጠይቁኝም። ሶስት ቀን ስክሪን ፕላዝማ ቴሌቪዥን ለሶስት ቀን ፎጣውም ለሶስት ቀን እዚህ ውስጥ ያለው አትጠቃ። አይ እንደው ዘና ልበል ብዬ ነው። የሚያይኝ ሰው በጣም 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 ይሄ ሰው በጣም ከባድ ችግር ያለበት ሰው ነው የሚለው። ለሶስት ቀን የሚሄድበትን ቦታ እንደ ሶስት ቀን ቆይቼ ነው ወደ ቤተ መመለስ ያለብኝ። ቤተ ውስጥ ነው እነዛ ነገሮች የሚያስፈልግ፣ ፎጣ ቢያስፈልግ፣ ስክሪን ቢያስፈልግ። ምክንያቱም በቋምነት የምኖረው በቤተ ውስጥ ነው እንጂ እዛ ሆቴል ውስጥ አይደለም። ይኸውላችሁ ይህንን ከራሳችን ህይወት ጋር እናዛምድ። አሁን እዚህ እኮ ያለ ነው እንፋሎት በሚመስል ህይወት ውስጥ ነው ያለ ነው። የመሬት ህይወታችን የምድር ላይ ህይወታችን ሄደን ሆቴል ውስጥ እንደምናድረው እንደዛ ሶስት ቀን አስቡት። ግን ስክሪኑንም የገዛ ነው ለሶስት ቀን ነው፣ ፎጣውንም የገዛ ለሶስት ቀን ነው፣ ቤቱንም የሰራ ነው ለሶስት ቀን ነው፣ መኪናውን የገዛ ነው ለሶስት ቀን ነው፣ የተለያየ ኢንቨስትመንት ውስጥ ያደረግ ነው ለሶስት ቀን ነው። ለሁል ጊዜ ግን የምንኖርበት የሰማዩ ቤታችን ምን አይነት ኢንቨስትመንት ነው ቁጭ ያደረግ ነው? ምንድን ነው ኢንቨስት ያደረግ ነው? ያ ሰነፍ ሰውዬ ይውላችሁ ያደረገው ያንን ነው። ጌታ ኢየሱስ ክርስቶስ የተራራው ስብከት ላይ ሲያስተምር ይኸው ብልና ዝገት የሚበላበት ቦታ፣ ሌባም ደግሞ ቆፍሮ የሚያገኝበት ቦታ፣ በዚህ ንብረታችሁን አታከማችሁ፣ ሶስት ቀን ብቻ ነው እዚህ የምትቆዩት። ነገር ግን ብልም ዝገትም የማይበላበት ሌባም ቆፍሮ የማያገኝበት በሰማይ መዝገባችሁን አከማችሁ፣ እዛ ለዘላለም ነው የምትኖሩት። ለሰፊው ጊዜ ለቋሚው ቦታ ኢንቨስት አድርጉ ነው የሚለን። ሕይወታችን ይህንን ይናገራል። አስራት ለእግዚአብሔር መስጠት ይውላችሁ ሁል ጊዜ የምንሄድበት ቦታ ነው፣ ኢንቨስትመንት ነው፣ ለእግዚአብሔር ስራ ነው፣ የእሱ ነው። ሁል ጊዜ ነው ምን 10% ስጡ ስንባል በጣም ይቸግረናል። በጣም በጣም አስር ነገር ግን ለዚህ ለምድር ነገር ዛሬን ሳንኖር ተጎድተን ቤተሰባችንን ጎድተን ልጆቻችንን ጎድተን ረጅም ሰዓት ሰርተን ብዙ ነገር አድርገን ለሶስት ቀን ነው ብዙ ኢንቨስት የምናደርገው። ታዲያ ያዕቆብ ለእኛ መልእክት የለውም? ይኸውላችሁ ዛሬን መኖርን ያስተምረናል። ዛሬ የምሰራ አሳይመንት አለ፣ ስራ አለ። እግዚአብሔር የተባረከ ይሁን። ሰራተኞች እንድንሆን እግዚአብሔር ይናገረናል። ሶስተኛ ደግሞ የሚጠብቀን ፍጻሜ እንዳለ አትርሱ ይላል። የሚጠብቀን ፍጻሜ አለ። ማየትም ባንፈልግ መስማትም ባንፈልግ የማይቀርልን ፍጻሜ አለ። ያልቃል በቃ። ቅድም እናትና አባት ልጆቻቸውን ያስገባሉ እንዳልኩት፣ በቃ ሰዓቱ ነው ግባ፣ ሰዓቱ ነው ግቢ የምንባልበት ሰዓት አለ።
በዛን ጊዜ ሃሌሉያ እንዳናፍር ዛሬ ይሄንን ይያየን ይሄን ይያየን ያዕቆብ የምናገረው ይሄንን ነው። ዛሬ ኑሩ፣ ዛሬ ስሩ፣ ነገ እንዳለ ደግሞ ፍጻሜ እንዳለ አትርሱ ነው የሚለው። አንድ ታሪክ ነግራችኋለሁ እና በዚህ ጨርሳለሁ። ታይታኒክ የሚባል መርከብ አለ፣ ሙቪውም አለ ማየት ትችላላችሁ። በ1912 ብዙ መርከቦች ከዛ በፊት ተሰርተዋል፣ ግን ታይታኒክ የሚባለው መርከብ የሚገርማችሁ እጅግ ዘመናዊ የሆነ መርከብ ነው። እጅግ ዘመናዊ የማይሰበር የማይሰጥም የተባለ አንሲንካብል፣ በቃ በዛ ነው፣ በቃ በፍጹም በፍጹም ተወዳዳሪ የሌለው በዛን ወቅት በጣም ጥሩ መርከብ የሚባል ነው። እና በጣም የተለያየ ክፍሎች ያሉት ሰው እንዳለው ገንዘብ፣ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ። በዛ መርከብ ላይ አንድ ተሳፋሪዎች 2240 ተሳፋሪዎች ገብቶበት ከእንግሊዝ ሀገር ወደ ኒውዮርክ ነው የሚጓዙት። ከ2240 ተሳፋሪ ለ2240 ተሳፋሪ 1178 ላይፍ ቦት ነው ውስጡ ያለው። ምን ማለት ነው? ይህን ያህል አስፈላጊ አይደለም ስለማይሰጥም፣ ይህ መርከብ በፍጹም ሊሰበርም ስለማይችል የመጨረሻ ሰው የሰው ልጅ በወቅቱ ሰራ የሚባለው ጥሩ ስራ ስለሆነ አይሰበርም ስለተባለ ይህን ያህል ላይፍ ቦት እዛ ውስጥ አልገባም። ከ2240 ሰዎች ውስጥ በዛ መርከብ በዛ ቀን ጉዞ በጀመረ በሁለተኛው ቀን ነው የሰጠመው። 1500 ሰው ነው የሞቱ። እየሄደች ባህር ውስጥ አትላንቲክ ኦሽን ውስጥ አይስበርግ አለ። ጫፉ ብቻ የምታይ የበረዶ ተራራ ይባላል። ታች ግን ተራራ ነው፣ ድንጋይ ነው። አይሰበርም የሚባለው የምትባለው ያቺ መርከብ ተሰበረች። 3 ቀን ነው ይፈጀባል ለመስጠም። ይገርማቸዋል። ወደ አሁኑ ካፕቴኖቹ አወቁ፣ ውሃ እየገባ ነው፣ ችግር የላትም የተባለ ችግር አለው። አይሰበርም የሚባለው ተሰብሯል፣ አትሰጥም የተባለው እየሰጠመች ነው። 3 ቀን ሰው ይድረስልኝ ተባለ። በዛ ውስጥ የነበረው ልነግራችሁ አልችልም። የሚዘፍኑ የሚጨፍሩ ሰዎች ነበሩ። ከዛ በኋላ መዘመር ጀመሩ። ኒረር ቱ ዲ ሎርድ፣ ኒረር ቱ ዲ። እየመጣን ነው በቃ ወደ አንተ፣ ወደማይቀረው ፍጻሜ እየገባን ነው አሉ። አይገርማችሁም? ዛሬ ብዙ ዘና ብለን የምናደርገው ነገር ያበቃና ደወል ይደወላል። ከዛ በኋላ ያ ሁሉ ልፋት ለዚሁ ነው። ዛሬን ሳልኖር እግዚአብሔር የሰጠኝን ስራ ሳልሰራ ወደ መጨረሻ ወዴት እንደሚሄድ ሳላስተውል በቃ ኤርሚያስ ሲናገር ምናሉ? የወደቁ የማይነሱበት እሳቱ የማይመለሱበት ጊዜ ይመጣል ይላል። አሁን ግን ቀን እያለ እግዚአብሔር አስቀምጦን፣ ሃሌሉያ! እግዚአብሔር አሁን እየተናገረን ነው። በቃሉ በተጻፈው ሕያው ቃሉ ውስጥ እግዚአብሔር እየተናገረን ነው ያለው። በከንቱ አትመኩ አለን። በከንቱ አትመኩ፣ ስለ ነገ አትመኩ፣ አትጨነቁም ነው። አትመኩ ብቻ ሳይሆን እንዲህ አደርጋለሁ ምናምን ብላችሁ አትመኩ፣ ደግሞም እንዲህ መሆነ ነው ብላችሁም አትጨነቁ። ነገ ምን እንደሚሆን አታውቁም ነው የሚለው። ሁለተኛ ትንሽ ጊዜ ነው የምትኖሩት እና ለዚች ትንሽ ጊዜ ይህን ያህል አታስቡ፣ ይሄ ያልፋል ነው የሚለን ያለው። ይልቁንም ሶስተኛው ደግሞ ከእግዚአብሔር ጋር ተጓዙ፣ ግደላችሁ እግዚአብሔር ቢፈቅድ በሉ የምትሰሩትን ነገር የምታቅዱትን ነገር የምታልሙትን ነገር አልሙ። እግዚአብሔር አሳቢ አምላክ ነው። ደግሞ እንድናስብ ፈልግ፣ ግን እግዚአብሔር ሆይ አንተ እንድትኖርበት ፈልጋለሁ በሉት። ክብር ሁሉ ለጌታ ይሁን። ሃሌሉያ። ዛሬ ይህንን መልእክት የምትሰሙ እዚህም ሆናችሁ የምትሰሙ ባይገርማችሁ ምን ይላል አንድ ቃል ላልፎ ማልፈልገው ይህንን ክፍል ስዘጋው ቁጥር 17 ላይ መልካም ነገር ምን እንደሆነ አውቆ ለማያደርግ እሱ ኃጢአት ነው ይላል። እኛ ብዙ ጊዜ ኃጢአት የምንለውላችሁ የሆነ ነገር ስናደርግ በቃ በሆነ ችግሩ ስንገባ ጥፋታችን መሆኑን ስናውቅ ንስሐ እንገባለን። መልካም ነገር አውቆ የማያደርግ ግን እሱ ምንድን ነው? ኃጢአትን አድርጓል። ለምሳሌ መልካም ነገር ምንድን ነው? መልካም ነገር መመስከር፣ የወንጌል አገልግሎትን መመስከር፣ ለሰዎች መናገር፣ ኢየሱስ ያድናል ማለት መልካም ነገር ነው። መልካም ነገር መሆኑን አውቆ የማያደርግ እሱ ምን ያደርጋል ይላል? ኃጢአትን ያደርጋል ነው የሚለው። ጌታ ሆይ መመስከር ሲገባኝ አልመሰከርኩም፣ መናገር ሲገባኝ አልተናገርኩም፣ እባክን ይቅር በለን ብለን ንስሐ እንገባለን። ጥሩ ነው ከገባን፣ እንከረጅ አደርጋችኋለሁ እንድንገባ። እሱ ኃጢአት ነው ስለሚል የእግዚአብሔር ቃል ግን ተመልከቱ፣ በእግዚአብሔር መደገፍ፣ ከእግዚአብሔር ጋር መራመድ፣ ዛሬን መኖር፣
ክብር ለጌታ ይሁን። ዛሬም መኖር ዛሬን እሱን ስራ መስራት የነገውን ደግሞ ከሱ አንጻር መኖር ፍጻሜ እንዳለ አውቆ መኖር መልካም ነገር ነው። መልካም ነገር መኖሩን ያወቀን ግን ባናደርገው እሱ ኃጢያት ነው። ከዚህ ስንወጣ የድሮ ኑሯችን ምንቀጥል ከሆነ ኃጢያት ነው። አውቀናል ግን ኃጢያት ነው። ግን አውቀን ከዚህ ጊዜ ጀምሮ ምን ነካኝ ነው እንድትሉ ነው የምፈልገው። ምን ነካኝና ነው የምበሳጨው? ምን ጎደለኝ? እነማን ነው እኔ የምወዳደረው? የዓለም ህዝብ ሰው የሚያልፍበት ስንት ነገር አለ። እግዚአብሔር ሆይ እኔ እኮ ጠበከኝ፣ ቅጥር ሆንከኝ፣ ጤና አለኝ፣ ወጣለሁ፣ ገባለሁ፣ ሰራለሁ፣ አልበሳጭም፣ በጣም አጥፍቻለሁ ብለን ንስሐ ገብተን ከእግዚአብሔር ጋር እንድንስማማ ይልቁንስ የእግዚአብሔርን ስራ እንድንሰራ ነው። በሆነ ፈተና ውስጥ የምታልፉም ደግሞ ካላችሁ እግዚአብሔር በእውነት ነው የምላችሁ እግዚአብሔር ይህን መልእክት ከሰማን በኋላ ነገራችንን ሊገለብጥ ይችላል። እግዚአብሔር ነገር ሊቀይር ይችላል። አዲስ ነገር አደርጋለሁ እሱም አሁን ይበቅላል ነው የሚለው። ክብር ለጌታ ይሁን። ችግር ብቻ ሳይሆን እኛ ታላቅ አምላክ ከኛ ጋር አለ። እግዚአብሔር ስሙ የተባረከ ይሁን።